እግዚአብሔር አምላካችንን እናመሰግናለን። በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። ባለፈው የጀመርነውን ትምህርት ዛሬ እንቀጥላለን። ባለፉት አራት ክፍለ ጊዜያት ከሰው ሁሉ ጋራ በሰላም መኖር ወይም ጤናማ ግንኙነት በሚል ርዕስ 15 ነጥቦችን ነክተን ነበር። ከሰው ሁሉ ጋር በሰላም ለመኖር በእኛ በኩል ልናደርግ የሚገባቸውን 20 ነጥቦች ለማየት አስቤ ጀመርኩና እስካሁን ባለፉት አራት ክፍለ ጊዜያት 15ቱ ነጥቦች አይተን ነበር። ዛሬ 16ኛውን እንቀጥላለን። ነገሩን ለማያያዝ ከዛሬው ጋራ ያለፉትን 15 ነጥቦች አንዴ ዘርዘር ላርጋቸው። ከሰው ሁሉ ጋራ በሰላም ለመኖር በእኛ በኩል እናደርግ የሚገቡት ነገሮች፣ አንደኛ ሰዎችንና ድርጊታቸውን በቅንነት እንረዳ ብለን ነበር፣ ወይም ቅኖች እንሁን። ሁለተኛ ስላደረግነው ነገር ሙሉ መግለጫ እንስጥ ወይም እንነበብ፣ ትራንስፓረንት እንሁን። ሶስተኛ ለእኛ ሙሉ እድገት የሌሎች እገዛ አስፈላጊ መሆኑን እንገንዘብ። አራተኛ ሰዎች የተለያዩ መሆናቸውን እንቀበል። አምስተኛ የመፍትሄ ሰዎች ልንሆን ይገባል። ስድስተኛ ጥሩ አድማጭ ልንሆን ይገባል። ሰባተኛ ስህተታችንን ማመንና ይቅርታ መጠየቅ አለብን። ስምንተኛ ስህተት አድራጊውን ከስህተቱ ለይተን እንናገር። ዘጠነኛ ከሰዎች ፍጹምነትን አንጠብቅ። አስረኛ ችግር ሲከሰት የችግሩ ምክንያት እኔ ሆንን ብለን እንጠይቅ። 11ኛ ግጭቶችንና ቅሬታዎችን ሳናከማች ደረጃ በደረጃ እንቅረፍ። 12ኛ ሰዎችን ማድነቅን እንማር። 13ኛ ለተደረገልን ነገር ሰዎችን ማመስገን እንማር። 14ኛ ፍቅርን መስጠትና መቀበልን እንማር። 15ኛ ሰዎችን አንሸንግል ብለን ነበር። ዛሬ 16ኛውን እንቀጥላለን። 16ኛ ሰዎችን ልንቆጣጠር አንሞክር፣ ወይም ኮንትሮሊንግ ስፒሪት አይኑረን ማለት ነው። ይህ ማለት ምንድን ነው? ለምሳሌ በሁለት የትዳር ጓደኛሞች መካከል፣ በባልና በሚስት መካከል፣ ባልየው ሚስትየው የምታደርጋቸው ነገሮች ማወቅ ይገባዋል። እውነት ነው። ሚስትየውም ደግሞ ባልየው የሚያደርገውን ነገር ማወቅ ይገባታል። ለእርስ በርሳቸው ተጠያቂነት መኖር አለበት። ምክንያቱም በትዳር የተጣመሩ ስለሆኑ በግልጽነት መመላለሳቸውና ለእርስ በርሳቸው ተጠያቂ መሆናቸው ተገቢ ነው። ሆኖም ግን ከልክ ባለፈ መልኩ ለምሳሌ ባልየው ሚስትየውን በእያንዳንዱ ነገር እየተከታተለ የምታደርገውን ነገር በሙሉ የሚቆጣጠር ከሆነ ያ ለመቆጣጠር እየሞከረ ነው ማለት ነው። ሊቆጣ እንደ ሪሞት በሪሞት ለመዘወር አይነት ክትትል ይሆንና በመካከላቸው ያለውን ግንኙነት ያበላሻል። ምክንያቱም ነፃነቷን በአጠቃላይ ያሳጣታል። ሚስትም እንደዛው ባሏን በእያንዳንዱ ኬዝ እየተከታተለች ሁሉን ነገር የሚያደርገውን የምትከታተል ከሆነ ኮንትሮል ልታደርገው እየሞከረች ነው ማለት ነው። ልትዘውረው ነፃነት በተወሰነ ደረጃ ማግኘት አለበት፣ እሷም አለባት። ስለዚህ ከዚህ አቅጣጫ ግልጽ ሆነው ባልና ሚስቶቹ ለእርስ በርሳቸው ተጠያቂነታቸው እንደተጠበቀ መሆን አለበት። ትክክል ነው። ነገር ግን እያንዳንዱ ነገር ባለቤት የሚያደርገውን ነገር መከታተል አለብኝ ብሎ መከታተል ኮንትሮሊንግ ስፕሪት ይባላል። በቃ ያን ሰው ለመቆጣጠር ነፃነትም ያጣል፣ አእምሮውን የመቆጣጠር አይነት ይሆናል። ወይም ደግሞ ባልየው ልክ እንደዛ እያንዳንዷ ነገሯን ተከታትሎ የምታደርገውን በሙሉ የሚከታተል ከሆነ ኮንትሮል ሊያረጋት እየሞከረ ነው። ያ ደግሞ ነፃነት ያሳጣታል። ስለዚህ ከዚህ አቅጣጫ ልናየው እንችላለን። ልጆቻችን በተመለከተም እንደዛ ነው። ልጆቻችን በተገቢ ሁኔታ መንከባከብ፣ ምን እንደሚያደርጉ መከታተል በጣም ያስፈልጋል። ምክንያቱም ለእነሱ ፕሮቴክሽን ነው፣ ለጥበቃቸው ነው፣ ለደህንነታቸው ነው። ከዛ አቅጣጫ የምናደርግላቸው ቁጥጥር ትክክል ነው። ግን እያንዳንዱ ነገር በተለይ ደግሞ እያደጉ ሲሄዱ እንትኑ እየቀነሰ መሄድ አለበት። ይሄ ኮንትሮል የምናደርግበት መንገድ እያንዳንዱን ነገር በኃይል ስንከታተል ስንቆጣጠር፣ ጥሩ ነው መቆጣጠር፣ ግን ከሴፍቲ አቅጣጫ ነው መቆጣጠር ያለብን። መጥፎ ቦታ እንዳይውሉ፣ መጥፎ ነገር ላይ እንዳይወድቁ፣ እሱ በሙሉ ወላጃዊ የሆነው ክትትል ጥሩ ነው። እሱ ጥሩ ነው። ከዛ ውጭ ግን በእያንዳንዱ ምንም ነፃነት እስከ ማሳጣት ድረስ ግን ስናደርገው ልጆቹ ይጨነቃሉ እና መቼ ነው ከዚህ ቤተሰብ የምገላገለው አይነት ነው የሚሉት። ለምን? የተወሰነ ነፃነት አልሰጠናቸውማ ኤክሰርሳይዝ እንዲያደርጉ። ከዚህ አቅጣጫ ከልጆቻችን ጋር ባለን ግንኙነት፣ ከትዳር ጓደኞቻችን ጋር ባለን ግንኙነት፣ ኢቭን አብረናቸው ከምንሰራና ከእኛ ጋር ከእኛ በታቸው ነው የሚሰሩ ሰዎችን
እንዴት ለመቆጣጠር የኮንትሮሊንግ ስፕሪት በሚመስል መልኩ ማለት ነው ምንም አይነት ነፃነት በመከልከል እያንዳንዱን ነገር አይንጥሎ መከታተልና ሰዎች ፈጽሞ የራሳቸው ፕራይቬሲ እንዳይኖራቸው በግል የሚያሰልፉት ጊዜ እንኳን እንዳይኖራቸው የተወሰነ ነፃ እንዲሆኑ ካልፈቀድን ሳናውቀው ሰዎችን ለመቆጣጠር እየሞከር ነው ማለት ነው። ስለዚህ ራሳችን በጣም ማየት አለብን። ራሳችን ማየት አለብን። ሰዎች ብዙ ጊዜ የተወሰነ የራሳቸው ፕራይቬሲ ይፈልጋሉ። በግል የሆነ ነገር ማድረግ ወይም ማሳለፍ አንዳንድ ጊዜ እንደዛ አይነት ነገር ሲፈልጉ ሩም ልንሰጣቸው ይገባል። በቃ ነፃ የሆኑትን እንዲሆኑ የተወሰነ በቃ ሁሉ ነገራቸው ላይ ገብተን እያንዳንዷ ነገር ላይ ኮሜንት አድርገን እያንዳንዱ ነገራቸውን ተከታተን ስናደርግ ግን መቼ ነው ከዚህ ሰው የምጠፋው ብለው እንዲያስቡ ድረስ ይጨነቃሉ። ስለዚህ ከዚህ አቅጣጫ ሰዎችን ለመቆጣጠር መሞከር የለብን። ይህ በእንግሊዝኛ በተለይ በጣም ይገልጸዋል፣ የኮንትሮሊንግ ስፕሪት ይባላል። አንዳንዶቻችን ሳናውቀው በዛ አይነት ነገር ተጠምደናል እና ሰዎች በጣም በቃ ከኛ መሸሽ ነው የሚፈልጉት እድሉን ካገኙ ማለት ነው። ስለዚህ እንደዛ አይነት ፈጽሞ ሰዎችን ነፃነት የሚያሳጣ ነገር ማድረግ ሰዎችን መቆጣጠር ይባላል። እንግዲህ ቅድም ያልኩትን ነገር ታሳቢ እናድርግ። በባልና በሚስት መካከል ተገቢ የሆነ ግልጽነት፣ አንዱ ለአንዱ የሚያደርገውን ነገር ተጠያቂነት እሱ መኖር አለበት። ወላጆችም ልጆችን በተመለከተ ትክክለኛውን ክትትል ማድረግ አለባቸው። እሱን ማለት አይደለም ጤናማ የሆነው ነገር በሙሉ ትክክል ነው፣ ግን 24/7 አይነት በእያንዳንዱ ጉዳያቸው ላይ ምንም ፕራይቬሲ እንዳይኖራቸው፣ ምንም በግል የሚያሳልፉት ነገር እንዳይኖር፣ ምንም ነገር በቃ ለብቻቸው ሩም እንዳይኖር፣ ማለትም ለብቻ የሚሆኑበት ሁኔታ ምንም እንዳይኖር እኛ በእያንዳንዱ ነገር ላይ የምንገባባቸውና የምንቆጣጠር ከሆነ ሰዎች ይጨነቃሉና ነፃነትን የመፈለግ ነገር ይፈልጋሉና ከእኛ ለመሸሽ ለማምለጥ እድል ቢያገኙ በቃ አይመለሱም። ከዛ አቅጣጫ በተገቢ ሁኔታ ሚዛንን የጠበቀ ነገር ማድረግ እንዳለብን ለማሳሰብ ነው። እና ይህን ነገር ራሳችንን እንፈትሽ። በስራ ማቅጣጫ፣ በአገልግሎት ማቅጣጫ አብረን ቲም የምንመራቸው ሰዎች ካሉ እንዴት ነው የምናደርገው? ኮንትሮሊንግ ስፕሪት ነው ያለን ወይስ የተወሰነ ፍሪደም እንሰጣቸውና ነፃነት በተወሰነ ደረጃ ሰዎች የራሳቸውን ነገር የግል ፕራይቬሲ እንዲኖራቸው በግል የሆነ ነገር እንዲያደርጉም ፈቅደን ከዛም ደግሞ አስፈላጊው የሚያስፈልገውን ክትትል ግን እንዳለብን ኃላፊነት መሰረት ማድረግ ይገባናል። ከዛ አቅጣጫ ሚዛናዊ የሆነ አካሄድ መሄድ አለብን እንጂ በሰው ጉዳይ ላይ ሰዎችን በተመለከተ 24/7 አይነት በእያንዳንዱ ጉዳያቸው ላይ እግር እግር ተከታትሎ ሰዎች ኢቭን እንኳን የራሳቸው ፕራይቬሲ በግል የሆነ እንኳን ነፃ የሆነ ነገር እንኳን እንዳያሳልፉ ጣልቃ እየገቡ ነገራቸውን ሁሉ መከታተል ሰዎችን ያሰቃያቸዋል። ይሄ ጤናማ መንፈስ አይደል። ከዚህ አቅጣጫ ሚዛናዊ የሆነ ነገር ማድረግ እንዳለብንና ለሰዎች የተወሰነ ነፃነት መስጠት እንዳለብን ራሳቸውን መሆን እንዲችሉ ማለት ነው። ምክንያቱም እኛን ብቻ የምንዘውራቸው ከሆነና ልክ በሪሞት ኮንትሮል እንደምንቆጣጠረው አይነት ከሆኑ ሌላ በቃ እኛን የምንፈልገውን ብቻ ለመሆን ሲሞክሩ ራሳቸውን ሳይሆኑ ሊቀሩ ይችላሉና ነፃነት ባገኙ ጊዜ ደግሞ ከናካቴው ጥለው እንዲጠፉ ይችላል። ስለዚህ ከዛ አቅጣጫ እንዴት ነው ከሰዎች ጋር ባለን ግንኙነት ምንድን ነው አካሄዳችን? ኮንትሮሊንግ ስፕሪት ነው ያለን ወይስ የሚመደረግ የሚገባውን ብቻ አድርገን ሚዛናዊ ሆነን አንዳንዴም ግን ነፃነትን ሰጥተን ከዛ አቅጣጫ ነው ከሰዎች ጋር ያለን ግንኙነት የሚለውን በጣም ልናጤነው ይገባል ማለት ነው። ስለዚህ 16ኛው ሀሳባችን ምንድን ነው የሚለው ሰዎችን ልንቆጣጠር አንሞክር ወይም ኮንትሮሊንግ ስፕሪት ሊኖረን አይገባም የሚለው አይ ሆፕ ሀሳቤን የያዛችሁልኝ ይመስለኛል። 17ኛ ከእኛ ቁጥጥር ውጭ በሆኑ ነገሮች ላይ እቅድ ማውጣት የለብንም የሚል። እቅድ ስናቅድ ሁልጊዜ በኋላ እንዳናዝን በእኛ ቁጥጥር ባለ ነገር ላይ ብቻ ነው ማቀድ ያለብን። ከእኛ ቁጥጥር ውጭ የሆኑ ነገሮች ላይ እቅድ ማውጣት በኋላ ምን ያደርገናል? አዘንተኞች ያደርገናል። ለምን? ከቁጥጥራችን ውጭ ስለሆኑ እቅድ ብናወጣባቸውም እኛ እንዳሰብ ነው ካልሆኑ እናዝናለን። ይህን ነገር በምሳሌ ለማስረዳት ሞክራል። ለምሳሌ አንዲት እናት የ20 ዓመት ልጅ አላቸው ወጣት እና በ2012 ዓመተ ምህረት በቃ ጌታን መቀበል አለበት ይህ ዓመት ሳያልቅ ብለው እቅድ ቢይዙ
ከዛ ሁለት በቃ ቃቀዱ ማለት ነው። ማመን ሌላ ጉዳይ ነው፣ ማቀል ሌላ ጉዳይ ነው። እና ከ2012 ሳልፍ ልጄ ጌታን ይቀበላል ብለው እቅድ ቢያወጡበት ይህ እቅድ የመሳካቱ ነገር በጣም አጠያያቂ ነው። ምክንያቱም ያ ልጅ ከወደደ ነው ጌታን ሊቀበል የሚችለው። ወይም ሊጸልዩ ይችላሉ፣ በእምነት ወደ ጌታ ሊያቀርቡት ይችላሉ። ግን ጊዜውን ወስነው ጌታን በ2012 እንዲቀበል ካሉ ግን ከቁጥጥራቸው ውጭ በሆነ ነገር ላይ እቅድ አውጥተዋል እና ባይሳካ ምን ይሆናሉ? እኚህ ሴት ፍረስትሬትድ ይሆናሉ፣ ያዝናሉ። እቅድ አይደለም የሚወጣው። ሊያምኑ ይችላሉ፣ ሊጸልዩ ይችላሉ። እግዚአብሔር ከፈቀድክ በዚህ በ2012 እንደው ልጄን ወደ ጌታ ቢመጣልኝ ብለው መጸለይ ይችላሉ፣ ማስጸለይ ይችላሉ። እሱ ችግር የለም። ግን መሆን አለበት ብለው ካቀዱ ግን አደጋ ያለበት እቅድ ነው፣ ከቁጥጥራቸው ውጭ ስለሆነ። ግን እኚሁ እናት ለምሳሌ በቁጥጥራቸው ውስጥ የሆነ እቅድ ማቀድ ይችላሉ። በ2012 ሳያልፍ መጽሐፍ ቅዱሴ ከዘፍጥረት እስከ ራእይ መጨረስ እፈልጋለሁ ብለው እቅድ ቢይዙ፣ ለምሳሌ በአመቱ መጀመሪያ ቢይዙ በቀን አራት ምዕራፍ አነባለሁ ከዛ መጽሐፍ ቅዱሴን አነባለሁ ካሉ ይችላሉ። በሳቸው ውስጥ ያለ ነገር ነው። እግዚአብሔር ይርዳኝ ብለው በትጋት በዲሲፕሊን ካረጉት በሳቸው ቁጥጥር ውስጥ ያለ ነገር ላይ ስላቀዱ የመሳካቱ እድል በጣም ሰፊ ነው የሚሆን በጣም ምክንያቱም መጽሐፍ ቅዱሳችን በቀን አራት ምዕራፍ ከተነበበ በአንድ ዓመት ያልቃል፣ የታወቀ ነው። አንዳንዴ ቢፈልጉ አምስት ምዕራፍ ሊያነቡ ይችላሉ፣ ስድስትም ቀድመው። ግን ይሄ በሳቸው ይሄ እቅድ ጥሩ እቅድ ነው። ሌላ ምሳሌ ልስጥ። ለምሳሌ እኔ ወንድም አለኝ፣ ወንድሜ እና የማግባት ፍላጎት አለኝ ልበል። እቃቅጅ ያለው ለማግባት በ2012 አገባለሁ ብያለሁ። ከዛ ወንድሜ 10,000 ወይም 100,000 ብር ይሰጠኛል ለሰርጌ ብዬ በዛ እቅድ አላማከርኩትም፣ አልጠየቅኩትም። ግን በዛ እቅድ ማቀድ እጀምራለሁ። የምከራየውን እከራያለሁ፣ በቃ አዳራሹን ምኑን ስከራይ ወንድሜ ይሰጠኛል። ከቁጥር ውጭ ነው እንግዲህ ነገሩ እና ካቀድኩኝ በኋላ ወንድሜን ስጠኝ ስለው እኔ በዚህ ሰዓት እንደዚ አይነት ፕሮግራም የለኝም ለአንተ የምሰጠው ብር ቢለኝ ምንድን ነው መሆነው? ፍረስትሬትድ ነው መሆነው። ምክንያቱም መጀመሪያ የተበላሸው ነገሩ እቅድ ሳወጣ ነው፣ ሳልጠይቀው ከእኔ ቁጥር ውጭ የሆነ ነገርን ማቀድ ለፌለር የተዘጋጀ ነገር። ግን ለምሳሌ ደሞዝ ኖሮኝ ከደሞዙ የተወሰነውን እቁብ ገብቼ ያን እቁብ ደግሞ ሰብስቤ ጋብቻዬን አደርጋለሁ ብዬ በእቁቡ መጠን በእቅድ የመሳካት እድል አለው። አዎ። ለምን? በቁጥጥር የምከፍልበት ገንዘብ አለኝ፣ እቁብ ገብቻለሁ ኦልሬዲ። ስለዚህ በእኔ ቁጥጥር ውስጥ ስለሆነ ይህ እቅድ ሊሳካ ይችላል። እና እቅድ ማውጣት የሚገባን በእኛ ቁጥጥር ውስጥ ባለ ነገር ላይ ብቻ ነው። እና ማመንና ማቀድ ይለያያል። ለምሳሌ አምኜስ መጸለይ አልችልም? ይቻላል፣ ይቻላል። እግዚአብሔር በተናገረን ነገር ላይ አምነን መጸለይ፣ ከዚያ ያመንነውን መቀበል ይቻላል። ግን ይሄ ከእቅድ ይለያል። ማመን ሌላ ጉዳይ። እኔ አሁን እየተናገርኩ ያለሁት ስለ ማቀድ። ስናቅድ ግን በእኛ ቁጥጥር ስር ባለ እኛ ማኔጅ ልናደርገው የምንችለው ጉዳይ ላይ ብቻ ነው ማቀድ ያለብን የሚል ነገር ነው። እንዲህ እኮ ታደርግልኝ ያለ ብዬ ነበረ ወንድሜ አይደለም እንዴ? እጋጫለሁ ማለት ነው። አማክረኛለሁ። ባላማክርስ ወንድሜ ከሆነ አያስኬድም። ስለዚህ ከእኛ ቁጥጥር ውጭ በሆኑ ነገሮች ላይ እቅድ ስናወጣ ብዙ ጊዜ ይበላሽብናል። እንዲህ እኮ ታደርግልኝ ያለ ብዬ አስቤ እንዲያደረግኩኝ ሰውየውን አላማከር ነው አልጠየቅ ነው። እቅድ ስናወጣ ተሳስተናል። ለምን? ሰውየውን ልንቆጣጠረው አንችልም። በዛ ሰዓት ምን እንደሚፈልግ ምን ሌላ ሀሳብ እንዳሰበ ባላወቅንበት ሁኔታ ከእኛ ቁጥጥር ውጭ በሆነ ነገር አቅደን ስለነበረ ይበላሻል። ከዛ ሰውዬ ጋር ደግሞ እንቀያየማለን። ችግሩ የማነው? ሰውየው ነው እንዴ? አይደለም፣ የእኔ ነው። መጀመሪያውኑ እቅዱን ያወጣሁት እሱን አላማከርኩትም፣ እሱን አላስገባሁትም። እሱ ምን ፕላን እንዳለው አላቅም፣ ግን በመሰለኝ እና ይሆናል ብዬ በመገመት ከእኔ ቁጥጥር ውጭ በሆነ ነገር ላይ እቅድ አወጣለሁ። ሲበላሽ እሰናከላለሁ፣ እጣላለሁ። ለዚህ ቀን እንኳን የማይሆነኝ እላለሁ። ኖ ዘ ፕሮብሌም የኔ ነው ችግሩ። እቅድ ሳወጣ ያወጣሁት እቅድ ከእኔ ቁጥጥር ውጭ በሆነ ነገር ላይ ስለሆነ ነው። እና ስለዚህ ከዚህ አቅጣጫ ወገኖቼ፣ ማንኛውም ነገር ስናቅድ ሁልጊዜ እኛ ልንቆጣጠረው እና በእኛ ገደ እንትን ውስጥ ያለ ክልል ውስጥ ያለ ኢን አወር ሰርክል ኦፍ ኢንፍሉዌንስ የሚባለው በቃ እኛ ልንቆጣጠረው በምንችለው ጉዳይ ላይ እንደሱ ነው ማሰብ ያለብን ማለት ነው። ያ በጣም በጣም ተገቢ ነው። አንድ ሰው ምን ይላል? ሰርክል ኦፍ ኢንፍሉዌንስ እና ሰርክል ኦፍ ኮንሰርን የሚባል አለ አለ። ሰርክል ኦፍ ኢንፍሉዌንስ የሚባለው እኛ ተጽዕኖ የምናመጣበት ክልል ማለት ነው። ለምሳሌ እኔ አንድ የጸሎት ቡድንን መሪ ብሆን፣ ከዛ የዛ ጸሎት ቡድን መሪ ከሆንኩኝ
ይህንን የጸሎት ቡድን እንዲነቃቃ የቻልኩትን ያህል ተጽዕኖ ላመጣበት ይችላል። ምንም ጥርጥር የለም። አሁን ይሄ በእኔ ተጽዕኖ ክልል ውስጥ ያለ ጉዳይ ላይ ስለሆነ እዛ ጋር ብዙ መስራት ይችላል። ግን በኢትዮጵያ ውስጥ ትልቅ የሆነ መንፈሳዊ መነቃቃት አመጣለሁ ብዬ ሳስብ ከእኔ ቁጥጥር ውጭ የሆኑ ነገሮች ላይ እየወጣው ነው። ሰርክል ኦፍ ከንሰርን ነው። ምክንያቱም ሁሉም ሰው እኔ ያልኩትን ይቀበላሉ። ልጸልይ ይችል ይሆናል፣ እንደሚመጣ አምኜ ልጸልይ ይችላል። እሱ ችግር የለም። ግን የመቀየር ተጽዕኖ ግን ይወሰናል። ይህን እንኳን በቤተ ክርስቲያን ውስጥ ምናልባት በጸሎት ቡድኑ ላይ ብቻ ሊሆን ይችላል እኔ ትልቅ ተጽዕኖ ለማምጣት የምችለው። በሌሎቹ የአገልግሎት ዘርፎች ላይ እኔ የተጽዕኖ ክልሌ ላይሆኑ ይችላል። ሌሎች ካልተባበሩና እሺ ካላሉ ቤተክርስቲያን መሪዎችን ጨምሮ መጋቢውንም ያመጣቸው ሀሳብ ሊወድቅ ይችላል። እና ሁልጊዜ በተጽዕኖ ክልላችን ላይ እኛ ልንቆጣጠረው በምንችለው ነገር ላይ ማቀድና መስራት ያለብን። ከዛ ከተጽዕኖ ክልሌ ግን አቅጄ በጸሎት ቡድኑ ላይ በጣም እየሰራው ሲሄድ የተጽዕኖ ክልሌ ላይ ከፍተኛ ተጽዕኖ ሳመጣ ምናልባት ሌሎቹ የአገልግሎት ክፍሎች እኔን ሊጋብዙኝ ይችላሉ፣ ያንን አይተው ማለት ነው። ያን ጊዜ የተጽዕኖ ክልሎ እየሰፋ ያ የሰርክል ኦፍ ከንሰርን የሆነው ከተጽዕኖ ክልሌ ውጭ ያለውን መንካት የምችለው ሁል ጊዜ በእጄ ካለ ነገር ስጀምር ብቻ። ብዙ ጊዜ ለዚህ ነው ሰዎች በምኞት ዝም ብለው ይሰክራሉ። ከእነሱ ቁጥር ውጭ በነገር ላይ እየቃዥ ይውላሉ፣ ዴድሪም ያደርጋሉ። በእጃቸው ያለውን ግን አገልግሎት እሱን ይጥሉታል፣ አይከታተሉትም። በተጽዕኖ ክልላቸው ባለው ነገር ላይ ምንም አይሰሩም። ሰይጣን በጣም በጣም ነው ያሳታቸው። ስለዚህ ሁልጊዜ ልንነሳ የሚገባል በእኛ ተጽዕኖ ክልል ባለው ነገር ላይ እየሰራን ስንሄድ ከተጽዕኖ ክልል ያሉ ነገሮች ምናልባት አፌክትድ የሚሆኑበት መንገድ ሊኖር ይችላል። ይሄ እንግዲህ ከአገልግሎቱ አቅጣጫ እያሳየኋችሁ ነው። ስናቅድና ስናለም በእኛ ክልል ውስጥ ተጽዕኖ ክልል ውስጥ ባለ ነገር ላይ ነው። ከእኛ ተጽዕኖ ክልል ውጪ እኛ ከምንቆጣጠው ነገር ውጪ ባለ ነገር ላይ እቅድ ማውጣት አይደለም፣ አይቻልም፣ አይቻልም። እና ብናወጣም የመሳካት እድሉ በጣም ጠባብ። ይህንን ከግንኙነት አቅጣጫም ስናያይዘው ብዙ ጊዜ በራሳቸው ተጽዕኖ ክልል በራሳቸውን በሚቆጣጠሩት ነገር ላይ ብቻ እቅድ የሚያወጡ ሰዎች ናቸው። ከሰውም ጋር የመላተም ነገራቸውም ይቀንሳል። ምክንያቱም ወደ ሌላ ክልል ሄደው ያወጡት እቅድ የለም። ስለዚህ አሰምሽን ማለት የራሴ ግምትና የመሰለኝ ነገር ነው። እውነታ ግን ከዛ ይለያል። እና እውነታው ላይ ነው መንጠልጠል ያለብን መቆም ያለብን እና አጥብቀን መስራት ያለብን በተጽዕኖ ክልላችን ባለ ነገር ላይ ነው። ያ በጣም ጠቃሚ የሆነ ፕሪንስፕል ነው፣ ከእቅድ አቅጣጫ ማለት ነው። ግን በጸሎት አቅጣጫ ስለተለያየ ነገር አልፈን ከተጽዕኖ ክልላችን ልንጸል ይችላል እግዚአብሔር። ያ በጸሎት ልንደርሳቸው የምንችላቸው ብዙ ክልሎች አሉ። እና እግዚአብሔር ደግሞ አሳልፎ ከሰጠን ሌላ ተጽዕኖ ከኛ ተጽዕኖ ውጭ ያለውን ክልል አሳልፎ ሲሰጠን እንዲሰጠን መጸለይም ይቻላል። ሲሰጠን ያኔ በእኛ ተጽዕኖ ክልል ይሆናል። እዛ ላይ ልንሰራበት እንችላለን ማለት ነው። እቅድም ልናወጣበት እንችላለን። እና ሁልጊዜ ከእኛ ቁጥጥር ውጭ በሆኑ ነገሮች ላይ እቅድ ማውጣት የለብንም። በቁጥራችን ውስጥ ባለ ነገር ላይና በተጽዕኖ ክልላችን ውስጥ ባለ ነገር ላይ ነው እቅድ ማውጣት አለብን የሚል ትምህርት ነው ይሄ። አይሆፕ ሀሳቤን እንደያዛችሁኝ ተስፋ አድርጋለሁ። 18ኛ ከሰው ሁሉ ጋር በሰላም ለመኖር በእኛ በኩል ልናደርግ የሚገባው በመልካም ጊዜ የተነገረንን ምስጢር በጠብ ጊዜ አንናገር የሚል ነው። በመልካም ጊዜ የተነገረንን ምስጢር በጠብ ጊዜ አንናገር የሚል ነው። ሰዎች በሰላማዊ ጊዜ ባልተጋጨንበት ጊዜ ብዙ ገመናቸውን ሊነግሩን ይችላሉ፣ ምስጢራቸውን። በምንጋጭበትና በምንጣላበት ጊዜ ግን በመልካም ጊዜ የተነገረንን ምስጢር ወይም ኮንፊደንሻሊቲ ለሌላው ሰው መዘግዘግ የለብንም። ያ በጣም ችግር ይፈጣል። ምክንያቱም እነዛ ሰዎች ሁልጊዜ ይገርማቸዋል። ከሰዎች ጋር ብንጋጭም እኮ የምንታረቅበት ዘመን ሊመጣ እንደሚችል ማሰብ አለብን። በቃ ተለያይተን የግድ እኮ ላንቀር እንችላለን። ስለዚህ ነገር ግን ምስጢሮችን ካወጣን ግን የመታረቅ እድላችን ሊያበቃለት ይችላል። እንዴት ይህንን ነገር የነገርኩትን እንዴት ይህን ይናገራል የፈለገው ቢሆን እንዴት ትናገራለች ብለው ሰዎች ሊቆራረጡ ይችላሉ። ከኛ ጋር ማለት ያላቸውን ግንኙነት ፈጽሞ ሊበጠስ የሚችልበት ሁኔታ ስለሚኖር በመልካም ጊዜ የተነገረን ምስጢር በጠብ ጊዜ አንናገር ይላል መጽሐፍ ቅዱስ ላይ። መጽሐፈ ምሳሌ ላይ ይህን ሀሳብ የሚደግፍ አይነት ቃል አለ። እሱን ባነብላችሁ ደስ ይለኛል። መጽሐፈ ምሳሌ ምዕራፍ 25 ቁጥር 9 ላይ እንዲህ ይላል።
መጽሐፈ ምሳሌ ምዕራፍ 25 ቁጥር 9 ላይ ክርክርህን ከባልንጀራህ ጋር ተከራከር፣ የሌላ ሰው ምስጢር ግን አትግለጥ፣ የሚሰማ እንዳይነቅፍ አንተንም ከማነወር ዝም እንዳይል ይላል። የሌላ ሰው ምስጢር ግን አትግለጥ ይላል። እና ምስጢር ከሆነ ምስጢር ነው። በተወሰነ ጉዳይ ላይ ተጋይተ ሊሆን ይችላል። በዛ ክልል ብቻ እንቆይ፣ ምክንያቱም የመታረቅ እድሉም ይኖራል። ግን አንዴ ተጋጨን ብለን በመልካም ጊዜ የተነገረንን ገመናና ምስጢር ግን ብንዘረግፈው ግንኙነታችን ምናልባትም እግዚአብሔር ካረዳ በስተቀር ፈጽሞ ላይታደስ ይችላልና ይሄ ከግንኙነት አቅጣጫ በጣም በጣም ጠቃሚ ነገር እንደሆነ ላስገነዝብ እፈልጋለሁ ማለት ነው። እግዚአብሔር ስም የተባረከው። 19ኛ በግንኙነታችን ሁለታችንም የምንጠቀምበትን አካሄድ ሁልጊዜ እንከተል የሚል ነው። በእንግሊዝኛ ዊን ዊን፣ ሁለታችንም አሸናፊ የምንሆንበትን መንገድ እንከተል የሚል ነው። አራት አይነት አቀራረቦች አሉ ሰዎች በሚያደርጓቸው ግንኙነቶች። አንደኛው ምን ይባላል? ዊን ሉዝ ይሉታል። ዊን ሉዝ ማለት ምን ማለት ነው? እኔ ሁል ጊዜ አድቫንቴጅ መቺና አሸናፊ ሆኜ ሌላኛው ሰው ደግሞ እየተጎዳ የሚሄድበት አካሄድ። ይሄ ምንድን ነው? ራስ ወዳድነት የሚባለው ነው። ሁልጊዜ ከሌላው ሰው ጋር ባለኝ ግንኙነት፣ ጓደኛ ሊሆን ይችላል፣ ከማንኛውም ግንኙነት ከማድረገው ሰው ጋር እኔ አሸናፊ ሆኜ እሱ ግን ተሸናፊ እንዲሆን፣ እኔ ዊነር ሆኜ እሱ ሉዘር ሳረገው አድቫንቴጅ መቺ ነኝ፣ ራስ ወዳድ ነኝ። ይሄ ግንኙነት ዘለቄታዊ አይሆንም። ምክንያቱም ያ ሰው እየተጎዳ ሲሄድ ከኔ ይለያል ማለት ነው። ይሄኛው አንደኛው መንገድ ነው፣ ጥሩ ያልሆነ መንገድ ነው። ዊን ሉዝ ይባላል። እኔ አሸናፊ ነኝ፣ እሱ ይሸነፋል ማለት ነው። ለምሳሌ ከጓደኛዬ ጋር ቀጠሮ ስንቆጣጠር ሻይ ለመጠጣት እኔ ሁልጊዜ ለእኔ ቤት ቅርብ የሆነ ቦታ ቀጥረዋለሁ። እሱ ታክሲውን ይዞ ምን ይዞ በእግሩ ግማሹን እየሄደ 40 ደቂቃ ምናምን እየፈጀው 50 ደቂቃ ይመጣ። እኔ ጀስት 10 ደቂቃ ሲቀረኝ ከቤት ወጥቼ ዘና ብዬ ሄዳለሁ። አሁን ምንድን ነው እኔ ዊን እያረኩ እሱ ሉዝ እያረገ ነው። እኔ ምንድን ነው ዊን ያረኩት? ጊዜ አልጎዳም፣ ኢነርጂን አላባክንም፣ ታክሲ መያዝ ላይኖርብኝ ይችላል። እሱ ግን ጉልበቱን፣ ገንዘቡን፣ ጊዜውን ያጣል። ሁልጊዜ እንደዛ ካረኩኝ ምን ይሆናል? እኔ ዊን እሱ ሉዝ አረገ ማለት ነው። ይሄ ቀጣይ ሊሆን አይችልም፣ ቀጣይ ሊሆን አይችልም። ስለዚህ እንደዚህ አይነት አካሄድ ምን ይባላል? ራስ ወዳድ የሚባል ራስ ወዳድ ሰዎች ብዙ ጊዜ እንደዛ ነው የሚያደርጉ። ሁለተኛው ደግሞ ሉዝ ዊን የሚባል ነው። እኔ ሁል ጊዜ እየተጎዳው ሌላው ሰው ደግሞ አድቫንቴጅ ሲመታብኝ ማለት ነው። ሁል ጊዜ ቅድም እንገለባብጠው የቅድሙ ለምሳሌ እኔ 45 ደቂቃ ወይ 50 ደቂቃ እሱን ለማግኘት ጓደኛዬን በታክሲ በእግር ሲሄድ እሱ 10 ደቂቃ ብቻ ሲቀረው እየተዝናና መጥቶ፣ ሁል ጊዜ እንደዛ ከሆነ እሱ አሸናፊ ሆነ፣ እኔ ሁሌ ተሸናፊ ሆንኩኝ። ቀስ እያለ ውስጤ ምን ይበቅላል? በቃ እየከበደኝ ይመጣል። ይህ ሰውም እንደው አያስብልኝም ወይ የሚለው ነገር ውስጤ ማጉረምረም ይጀምራል። ከዛ ቀስ እያልኩኝ ግልጽ ካልሆንኩኝ ግንኙነታችን ይበጠሳል ማለት ነው። እሱም ጤናማ አይደለም። ግን አንዳንድ ሰዎች ይህን ነገር ሳነሳ ምን ብለው ይጠይቁኛል? ምን አለ ለሰዎች ኤክስትራ ማይል ብንሄድ? ጌታስ እንደሱ አርጉ ብሎ አይደለም ወይ? ምን አለ ለሰዎች እልፍ ብንልላቸው? በእኛ በኩል ምን አለ? ጥሩ ነው፣ አምነን ጥሩ ተቀብለ ነው ሳንጎዳበት ደስ ብሎን ሰዎችን የምንባረካቸው ነገሮች ችግር የለውም። ነገር ግን ሁልጊዜ ይሰራሉ ይሄ ነገር። ለምሳሌ መስሪያ ቤት ውስጥ የምትሰራ እንዴት እያለች ሁልጊዜ አድቫንቴጅ ቢመቱባት፣ እሷ እየተጎዳች እነሱ ግን አድቫንቴጅ ቢመቱባት፣ ውስጧ ምሬተኛ እየሆነ እያዘነች ከፊቷ ስማይል ታደረግ ይሆናል ፈገግ። ያ ነገር ምንደ እሷ ልዝ ስታደረግ ሌሎቹ ዊን ያደርጋሉ። ከዛ ውስጧ ምን እየሆነ እየደማ ውስጣችን እየደማ የምናደርገው ከሆነ አንደኛ ለራስ ወዳድ ሰዎች አላስፈላጊ አቢዩዝ እንዲያደርጉን በር መክፈት ነው፣ ተገቢ አይደለም። እነሱም ኃላፊነታቸው እንዳይወጡ ነው የምናደርጋቸው። ነገር ግን እኛ ፈቅደንና ወደን ለሰዎች ኤክስትራ ማይል ተጨማሪ ነገር ለማድረግ መሄዱ ጥሩ ነው፣ አምነንበት ደስ ብሎን ስናደርገው በጣም ጥሩ ነው። ግን ሁልጊዜ እየተጎዳን የምናደርግ ከሆነ ግን ውስጣችን መራራ ይሆናል እና ደግሞ በጣም ራስ ወዳድ ሰዎች አድቫንቴጅ ይመቱብናል። እና አንዳንድ ጊዜ ራስ ወዳድ ሰዎች ልክ እንዲያበጁ ሊነገራቸው ይገባል። ይህን ነገር አታደርግ፣ ልታደርግም አይገባ፣ ይጎዳኛል እኮ ወንድሜ። እኔ ስፈልግ ማድረግልህ ነገር መባረክ ነገር ይኖራል፣ እውነት ነው። ኤክስትራ ማይል ሄድላለሁ፣ ግን ሁልጊዜ አንተ አድቫንቴጅ መቼ፣ እኔ ተጎጂ ሲሆን ግን ውስጤ ይታመማል እና ብለን
ሐሳባችንን ካልገለጥን ራስ ወዳድ ሰዎች በጣም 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 አድቫንቴጅ መጥቶብን ውስጣችን በምሬት ባዘን በብስጭት ይሆናል፣ በረከት አይሆንልንም ማለት ነው። ያንን ለማሳየት ተፈልጎ ነው እንጂ ሰዎችን እልፍ ብለን እንዳንባርካቸው ለመከልከል አይደለም። በፍጹም መጽሐፍ ቅዱስም ያስተምረናል እኮ ኤክስትራ ማይል እንድንሄድላቸው ለሰዎች አንድ እርምጃ ቢጠይቁን ሁለተኛም ብንሄድላቸው ከዛም አልፈን ተጨማሪ ነገር ማድረጉ ጥሩ ነው። ጌታም ሲያስተምረን ብሎናል ማድረግ አለብን። እሱ እኛ ስናደርገው ነው። ሌሎች ሰዎች ግን ሁልጊዜ አድቫንቴጅ ለመምታት ሲያደርጉት እነሱን አንጠቅማቸውም። አንደኛ ራስ ወዳድነታቸውን ነው የምንመግበው፣ ሌላው ሁልጊዜ ስለሚደረግ እኛ ደግሞ እንጎዳለን። አቅማችን ውስን ነው። ታስታውሳላችሁ፣ ባለፈው ስናገር መሬት የሆነ ሰው የለም፣ ልኩ ይለያያል የትዕግስቱ እንጂ መሬት የሚባል ሰው የለም። ሲሞላበት ሁሉም ሰው በቃ ይሞላል ብዬ ተናግሬ ነበር። ከዚህ አቅጣጫ ልናስብ ይገባል ማለት ነው፣ ይህን ነገር ስንመለከተው። ይህም ጥሩና ጤናማው መንገድ አይደለም። ሶስተኛው ሉዝ ሉዝ የሚባል ነው። ሁለታችንም የምናጠፋበት የምንጎዳበት፣ በቃ አንተም አታገኘውም እኔም አላገኘውም፣ አንተም አጠጣውም እኔም አልጠጣውም እደፈዋለሁ ስል ሁለታችንም ሉዝ እናደርጋለን። ይሄ ሲዩሳይዳል ማለት አጥፍቶ መጥፋት የሚባለው ነው። አጥፍቶ ጠፊዎች በዚህ ፕሪንስፕል ነው የሚሄዱት። እናንተ እኔም አጠፋችኋለሁ ራሴን ማብሬ ያጠፋለሁ ሲል ይሄ አሳቤ ውስጥም ሊገባ የሚገባ አይደለም። እኛም በእኛም ክልል ውስጥ ጌታም ለዛም አልጠራንም፣ የሚመጥነንም አይደለም። ይህን ሀሳብ ግን እንደሱ ግን በዛ አይነት ሁኔታ ግንኙነታቸው የሚያደርጉ ሰዎች እንዳሉ ግን እንዳትረሱ። አንተም አታገኘውም እኔም አላገኘውም እንደፈዋለን ማለት ነው። እና ይሄ ደግሞ የከፋው ነው ከሁሉ። የመጀመሪያው እኔ ሁሌ አድቫንቴጅ መትቼ ወዳጄን ስጎ ተጎጂ ሳረገው ነው፣ እሱም ጥሏል። ሁለተኛው እኔ ሁሌ የተጎዳው ያ ሌላ ሰው አድቫንቴጅ እንድመታብኝ ሳደርግ ደግሞ ያ ደግሞ እኔን በጣም ስለሚጎዳ ትክክል አለ። ሶስተኛው እሱም እንዳይጠቀም እኔም እንዳልጠቅም አድርገን ሁለታችንም እንድንጎዳ ማድረግ ነው፣ እሱ ደግሞ የባሰበት። አራተኛውን ነው እኔ አሁን ያነሳሁት ማለት ነው። 19 ያለ አራተኛው ላይ ምንድን ነው የሚለው? ሁለታችንም አሸናፊ ዊን ዊን የምናደርግበት ምንድን ነው? በምሳሌ ላስረዳኝ ነው። ለምሳሌ ቅድም የጠቀስኩት ከጓደኛዬ ጋር ሻይ መጠጣቱን ምሳሌ ላድርገው። አንድ ቀን ስንቀጣጠር እኔ 10 ደቂቃ ብቻ ሄዳለሁ፣ እሷ አንድ 50 ደቂቃ ይመጣል የምንገናኝበት ቦታ፣ ከዛ እንጫወታ። በሚቀጥለው ጊዜ እኔ 50 ደቂቃ ሄድና እሷ አጭር መንገድ እንዲሄድ አደርገዋለሁ። ስለዚህ ሁለታችንም የምናሸንፍበት ወይም ደግሞ ለሁለታችንም እኩል ቦታ እኩል ጊዜ የሚፈጅብን ቦታ ላይ እንቀጣጠርና ሁለታችንም አሸናፊ እንድንሆን የሚያደርግ ነገር ማድረግ እችላለሁ ማለት ነው። ስለዚህ ምንድን ነው ስናስብ ከሰዎች ጋር ባለን ግንኙነት ሰዎች እንዳይጎዱ ልንጠነቀቅላቸው ይገባል። ሁልጊዜ ለምሳሌ አድቫንቴጅ እንድትመቱ ሰው ሲያደርጋችሁ ኖ በፍጹም በቃ በዚህ ጊዜ አድርግህልኛል፣ አሁን ግን ትጎዳለህ አንተ፣ በፍጹም ልቀበለው አልችልም፣ ይጎዳሃል እና አሁን ደግሞ እንዲህ ነው ላደርግልህ ብል መከልከል አለብን። አንዳንድ ሰዎች ይገርማችኋል፣ በቃ ከተፈጥሮ አስተዳደጋቸው ሊሆን ይችላል፣ በቃ ሁሉን ነገር ለሰው ያደርጋሉ፣ እነሱ ግን ተጎጂ ናቸው። ማንም የማያስብላቸው ሰዎች አሉ። እንደዚህ አይነት ሰዎች እንዳይጎዱ ልንጠነቀቅና ኖ ብለን ልንከለክላቸው ይገባል። በቃ እነሱም ሰዎች ናቸውና እነሱ መልካም ነገር አድርጉ ጥሩ ነው፣ እኛ ደግሞ ለእነሱ መልካም ነገር ማድረግ አለብን። ይሄ በጣም በጣም ጤነኛ አስተሳሰብ። ለምሳሌ አንድ ምሳሌ ለምሳሌ አገር ቤት ውስጥ ሁለት ጓደኛሞች፣ አንደኛው ሶደሬ ቫኬሽን መሄድ ይፈልጋል ቦታ እንዲህ ብሎ፣ ሌላኛው ደግሞ ላንጋኖ መሄድ ፈለገ። ስለዚህ ምን ያደርጉ ግራ ገባቸው። አንዱ ሶደሬን አይወድም፣ አንዱ ላንጋኖን አይወድም። ሶደሬ ቢኬድ አንደኛው ያዝናል፣ ላንጋኖ የሚፈልገው ላንጋኖ ቢኬድ ሶደሬ መሄድ የሚፈልገው ያዝናል። አሁን እነዚህ ሰዎች ዊን ዊን እንዲሆኑ፣ ሁለቱም አሸናፊ እንዲሆኑ ምንድን ነው የሚሻለው? ከተቻለ በአንደኛው ወቅት ሶደሬ ሄዶ በሌላኛው ጊዜ ደግሞ ላንጋኖ ለዛኛው መሄድ፣ እሱ ጥሩ ነው። እሱ ካልሆነ ግን ሁለቱም የሚወድበት ቦታ ሶስተኛ አማራጭ መምረጡ ነው ጥሩ ይባላል። ለምሳሌ ሶስተኛው አማራጫቸው ሐዋሳ ሐይቅ መሄድ ሊሆን ይችላል። ሁለቱም ሊወዱት ይችላሉ። በቃ ለምን ሐዋሳ አንሄድም? አንተም ደስ ይላል፣ እኔም ደስ ይለኛል። እዛ እኮ የበለጠ ሁለታችንም ኢንጆይ እናደርጋለን ካሉ ሶስተኛ አማራጭ ያደርጋል። ወይም ደግሞ ሁለቱም የሚወዱት ነገር ካልተገኘና ሶስተኛ አማራጭ ከሌለ ምንም ይባላል? ኖ ዲል፣ በቃ አንሄድ አይቀር። እዛ ብሄድ አንተ ደስተኛ አትሆንም፣ እዛ ብንሄድ ደግሞ እኔ ደስ ብሎኝ አላሳልፍም፣ ስለዚህ ለምን አንቀር ብለን ማስወገድም ይቻላል ማለት ነው። እና ከሰዎች ጋር ባለን ግንኙነት ሁልጊዜ
ያ ሰው እንዳይጎዳ ሊያስብለት ይገባል። ያም ሰው ደግሞ እኔ እንዳልጎዳ ሊያስብልኝ ይገባል። ያ ግንኙነቶችን ጤናማ ያደርጋቸዋል። መተሳሰብ አለበት፣ ፍቅር አለበት። ከዚህ አቅጣጫ ሁልጊዜ ልናስብ ይገባል። በተለይ በእኛ በኩል ሰዎችን ለአድቫንቴጅ መምታት የለብን። ሁልጊዜ እኛ አድቫንቴጅ መቺ፣ ሁልጊዜ እኛ አሸናፊ፣ ሁልጊዜ እነሱ ተሸናፊ፣ ሁልጊዜ እነሱ የሚያጡ፣ ሁልጊዜ እኛ የምንወደውን ነገር እንዲያደርጉ የምናስገዳቸው ሲሆን ወል ሰዎች አብረው ሊሆኑ ይችሉ ይሆናል፣ ግን ጥሩ አይደለም። ዘለቄታውም አይኖረውም ግንኙነታችን እና ልንጠነቀቅላቸው ይገባል። እነሱ የሚወዱትም ነገር መርጠን ሌላ ጊዜ አይ ለምን አንተ ደግሞ ይህንን ስለምትወድ ይህን እናደርጋለን፣ በዚህኛው ይህን ደግሞ በዚህ ቀን አድርገልኛል ብለን ሁለታችንም የምናሸንፍበትን መንገድ ልንከተል ይገባል የሚለው ነው። ይሄ በጣም ጠቃሚ ነገር ነው እና ራስ ወዳዶች መሆን የለብን። አልፈንም ደግሞ ሌላ በጣም ራስ ወዳድ ሰዎች ሙሉ ለሙሉ እንዲጫወቱብንና በጣም አድቫንቴጅ እንዲመቱ መፍቀድ አያስፈልግም። ልክ እንዳለም ተው አቁሙ ሊባሉ ይገባቸዋል። ለምን ካለዛ ራስ ወዳዶች ስለሆኑ ብናደርግላቸውም አይጠቅሙም። ራስ ወዳድነታቸውን ፊድ እናደርገዋለን፣ እናጠናክረዋለን። ደካማ ባህሪያቸውን ከማጠናከር ውጭ አንጠቅማቸውም። ከዚህ አቅጣጫ ሁል ቀን ሁል ጊዜ አድቫንቴጅ ሊመቱብን የሚፈልጉ ሰዎች ካሉ ተው እንጂ ረካበል ይጎዳኛል እኮ ይህንን ጊዜ አረግኩኝ ይህን ያህል ኤክስትራ ማይል እጃለሁ፣ ግን ሁልጊዜ ሳረግልን እኔ ደግሞ ጎዳባሃለሁ ብለን ልንመልሳቸው ይገባል። እንዲያዩም ልናደርጋቸው ይገባል። አይጠቅማቸውም ሁልጊዜ እሺ ብንላቸው፣ ራስ ወዳድነታቸውን ከማጠናከር ውጭ። ራስ ወዳድነት ደግሞ ምንም በረከት የለው፣ ምንም የለው እና ከዚህ አቅጣጫ ልናስብ ይገባል ማለት ነው። የመጨረሻው ሀያኛው ነጥብ የወንድሞቻችንና የእህቶቻችን ጠባቂ መሆናችን እንወቅ የሚል ነው። ይሄ ነገር አሁን ከጠቀስኩት ሀሳብ ጋር ይሄዳል። ወንድሞቻችንና እህቶቻችን፣ ጓደኞቻችን ሊሆኑ ይችላሉ፣ የትዳር ጓደኞቻችን ካልን ከሰው ጋር ባለን ግንኙነት ሁሉ ያሉ ሰዎች ጌታ የሰጠን ልንጠብቃቸውና ልንጠነቀቅላቸው ነው። በነገራችን ላይ ፍቅር ማለት እወድሃለሁ ማለት አይደለም። ፍቅር ማለት ለሌሎች መጠንቀቅ ማለት። እኔ አንድን ሰው ከወደድኩት እጠነቀቅለታለሁ፣ ከዛ ጨምሬ እወድሃለሁ ብለው ምንም አይደለም። ግን እወድሃለሁ ብየው ምንም የማልጠነቀቅለት ለስሜቱ ለሚያስፈልገው ነገር ኬር የማላረግለት ከሆነ እወድሃለሁ ማለት ምንም አይጠቅም። ስለዚህ የወንድሞቻችንና የእህቶቻችን ጠባቂ መሆናችን ነው። ይህ ሀሳብ ቃል የተወሰደው ወይም ሀሳብ የተወሰደው ዘፍጥረት ምዕራፍ 4 ላይ ጌታ ቃየን አቤልን ከገደለው በኋላ ወንድሜ የት አለ ሲለው እኔ ወንድሜ ጠባቂ ነኝና አለ። አያችሁ፣ የወንድም ጠባቂ ነው። ጌታ ግን ኃላፊነትን ጣለበት። የት አለ? በቃ አዎ፣ የወንድሙ ጠባቂ ሊሆን ይገባ ነበር፣ ገደለው። ስለዚህ ወንድሞቻችን፣ እህቶቻችን፣ ወዳጆቻችን ጌታ አብሮ ሲሰጠን ልንገላቸው አይደለም፣ ልንጎዳቸው አይደለም፣ አድቫንቴጅ ልንመታባቸው አይደለም። ልናሳድጋቸው፣ ሙሉ ፖቴንሻላቸው እንዲወጣ ልንጠነቀቅላቸው፣ ልንመግባቸው፣ ልንጸልይላቸው፣ ልናበረታታቸው፣ ልንጠብቃቸው ክፉ ነገር እንዳያገኛቸው እና ከዚህ አቅጣጫ እናስብ ነው። የሀያኛው ማሰሪያ በጣም ጠቃሚ ነው እና ከሰዎች ጋር ባለን ግንኙነት አብረን ባለን ከጓደኞቻችን፣ ከትዳር ጓደኞቻችን፣ ከቤተሰቦቻችን ባለን ግንኙነት አብረን ከምናገለግለው ሰዎች ምንድን ነው የወንድሞቻችንና የእህቶቻችን ጠባቂ መሆናችንን እንወቅ የሚል ነው። እግዚአብሔር ስም የተባረከ ይሁን። ጌታ ረቶን እነዚህን ያ ነጥቦች ማየት ችለናል። የመጨረሻውን ክፍል አንዳንድ እነዚህ ያ ነጥቦችን ስናገር አንዳንድ ሀሳቦችን ላብራራቸውን ፈልጋቸውን ለብቻ ወጣና በተለይ አንደርላይን ላረግባቸውን ፈልጋቸው ነጥቦች ከግንኙነታችን አቅጣጫ የጠቀስኳቸው ሆነው ግን ላሰምርባቸው የምፈልጋቸውን ብቻ ለብቻ ወጣቸውና እነሱን ለብቻ ነካና ከዛ አጠናቀቀዋለሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። እነዚህን ያ ነጥቦች እንድናደርግ እግዚአብሔር ይርዳን። እንጸልይ፣ እንሞክር ለማድረግ ከሰዎች ጋር ባለን ግንኙነት። ምክንያቱም የእግዚአብሔር ፈቃድ ከሰው ሁሉ ጋር በሰላም መኖራችን ነው። እንዳነበብነው ጥቅስ በእናንተ በኩል ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ፣ ከሰው ሁሉ ጋር ሰላምን ተከታተሉ ይላል እና ሮሜ ምዕራፍ 12 18 እና ዕብራውያን ምዕራፍ 12 ቁጥር 14 ላይ ያሉ ጥቅሶች እንደሚናገሩት መጀመሪያ መግቢያችን ላይ የተናገርኩት ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ
ይላል ሮሚ 12:18 ከሰው ሁሉ ጋር ሰላም ተከታተሉ ዕብራውያን 12:14 ስለዚህ ከሰው ሁሉ ጋር በሰላም መኖራችን እግዚአብሔር ፈቃድ ነው በተቻለን አቅም በሰላም ለመኖር ጤናማ ግንኙነት እንዲኖረን ምን ይችላል ሁሉ ልናደርግ ይገባል እግዚአብሔርም እንዲረዳን ልንጸልይ ይገባል እና ያ ደግሞ ለእግዚአብሔርም ክብር ያመጣል ለኛ በረከት ነው ለሌሎች ጥቅም ነው በተገኘው አጋጣሚ ሁሉ እየተጣላን ሰዎችን እያጣን ብቻችንን መቅረት ክብር የለበት ባለፈውም እንደተናገርኩት ኢቭን ወንጌልን ለመስበክ እንኳን ከሰዎች ጋራ ሰላማችንን መጠበቅ አለብን በሩ ክፍት መሆን አለበት ሰዎችን ለማገልገል እንኳን እግዚአብሔር የሰጠንን ጸጋ እንኳን ለማካፈል የተጣላነውን ሰው ልናገለግለው አንችልም ኦሬዲ በሩ ተዘግቷል ብለናል ከዚህ አቅጣጫ ከሰው ሁሉ ጋራ በሰላም የመኖር አርት ነው ራሱ ጥበብ ነው እና ልንጠነቀቅ ይገባል እንጠንቀቅ እነዚህ ነጥቦች ደግሞ በጣም ይረዱናል ማለት ነው እግዚአብሔር ስም የተባረከ ይሁን እግዚአብሔር አምላክ አብዝቶ ይባርካችሁ ተባረኩ